የፌዴራል ጠቅላይ አቃቤ ህግ አቶ ጌታቸው አምባይ ዛሬ በሰጡት ጋዜጣዊ መግለጫ የፍርድ ሂደታቸው በመታየት ላይ የሚገኙት 528 ተጠርጣሪዎች ክስ በመጀመሪያ ዙር እንዲቋረጥ መወሰኑን ገልጸዋል በፌዴራል ደረጃ 115 የተቀሩት ደግሞ ከደቡብ ክልል ክሳቸው መቋረጡን ነው የተናገሩት እንደ ጠቅላይ አቃቤ ሕጉ ከፌደራልና ከደቡብ ክልል ውጪ በሌሎች ክልሎች ክሳቸው የሚቋርጥ ተጠርጣሪዎች ገና አለመቅረባቸውን አሳውቀዋል ይሁን እንጂ ክሳቸው የሚቋርጥላቸው ተጠርጣሪዎች ሁሉ አራት መስፈርት ማሟላት እንዳለባቸው ታውቀዋል። እነሱም ሰው ያልገደለና ከባድ የአካል ውዳት ያላደረሱ ንብረት ያላወደሙ ህገ መንግስታዊ ስርዓቱን ለመናድ ቁልፍ ሚና ያልነበራቸው መንግስት መስራት ሲገባው ግን ባልሰራቸው ስራዎች ምክንያት በአንድም ሆነ በሌላ መልኩ ተነድቶ በግጭትና ውከት ውስጥ የተሳተፉ የሚል መስፈርቶች ይገኙበታል የህግ ባለሙያዎች እነዚህ መስፈርቶች ማህበረሰቡ ይፈታሉ ብሎ ተስፋ ያደረገባቸው እስረኞች እንዳይፈቱ የሚገድብ ነው ይላሉ ህዝብ ይፈታሉ ብሎ በጉጉት እየተጠባበቀ ያለው ያነ ህጎች አራቱንም መስፈርቶች ጥሰዋል በሚል እንደተከሰሱ የህግ ባለሙያ አቶ ሽብሩ በለጠ ለዶች ቤሌ ተናግረዋል እነዚህ አራት እንትኖች ለእኔ ስሰማቸው ምንድን ነው የተሰማኝ ስሜት በዋነኝነት ሊፈቱ ይገባል ወይም ደግሞ ሊፈቱ ይችላሉ ብሎ ተስፋ የተደረገባቸውን ሰዎች የማግለል አይነት ውስጡ እንዳለ ነው የተሰማኝ ከዛ የመጨረሻው አራተኛው ነጥብ እንግዲህ እስካሁን በተደረገው ተጠቃሚ የነበሩ አይነት ነገር ይዘት አለው እና አብረውን የነበሩ ግን በተነሳው እንትን ተገፋፍተው ህዝባዊ አመፅ ተሳትፎ ያላቸው ለማለት ነው ያ ማለት እንግዲህ ማወር ህብረተሰቡ ተስፋ ካረጋቸው ይልቅ እንዲፈቱ የሚፈልጉ ሰዎች ሊፈቱ የሚችሉበትን አካሄድ የማስቀመጥ አይነት ነው በእኔ በኩል ሆኖ ይታየኝ የተቀመጡት መስፈርቶችን አሟልቶ ከእስር የሚፈታ ካለ ሰብአዊ መብቱን ስለጠየቀ መጀመሪያውኑ መታሰር አልነበረበትም የምሉት የህግ ባለሙያው አቶ ተማም አባቡልጉ ናቸው የጠቅላይ አቃቤ ህጉ ያስቀመጣቸው ቅድመ ሁኔታዎችን በተመለከተ ባለሙያው የምሉት አላቸው መጀመሪያውኑ መታሰር ያልነበረበት ሰው ሳስሯል ብሎ እንደ ማመን ነው የምቆጥሮን አሁን እንፈቷቸዋለን የሚሏቸው ሰዎች አሁን እነዚህ ቅድመ ሁኔታዎች የሚያሟላ ሰው መጀመሪያውኑ መታሰር አልነበረበት ጠቅላይ ሚኒስትር ሀይለማርያም ደሳለኝ በፍርድ ቤት የተፈረደባቸው ወይም በአቃቤ ህግ ክስ የተመሰረተባቸው የፖለቲካ አመራሮችና ግለሰቦች የተሻለ አገራዊ መግባባትን ለመፍጠር ሲባል የዲሞክራሲና ፖለቲካ ምህዳሩን ለማስፋት አንዳንዶቹ ክሳቸው ተቋርጦ ምህረት እንደሚደረግላቸው በቅርቡ መናገራቸው ይታወ ይታወሳል ጠቅላይ አቃቢ ህግ ያስቀመጣቸው መስፈርቶች የሀገሪቱን የዲሞክራሲና ፖለቲካ ምህዳሩን ያሰፋል ወይስ ያጠባል የህግ ባለሙያው አቶ ተማም መልስ አላቸው የሚያጠብ ነው እንጂ መጀመሪያውን እኮ ወይ በኦሮሚያ ውስጥ አሁን በዛ ሰሞን መንግስት ራሱ ያመነው ክስ መስብችባቸዋለው ያለው በአስቸኳይ ጊዜ ዋ ከሰባት ሺ ከአስር ሺህ በላይ ሰው ታስረዋል የኦሮሞ ህዝብ ሲጠይቅ የነበረው እነዚህ ሰዎች ይፈቱልን ነው አንዱ ጥያቄ ማለት መሰረታዊ ጥያቄውን ባይሆን መሰረታዊ ጥያቄን ተከትሎ የተፈጠሩ ችግሮች መቀረፍ አለባቸው ወደዛኛው ለመመለስ መጀመሪያ ቅድበ ሁኔታ ሲቀመጥ እኮ መጀመሪያ ማርያም ያለውን ማለት ነው አሁን ስለዚህ ዳሩ ለማስፋት ፍላጎት የሌላቸው መሆኑን ስንተው አድርጎ የሚያሳይ ነው የህግ ባለሙያው አቶ ሽብሩም ጠቅላይ ሚኒስትር ሀይለማርያም ያለሙት ስለ ፖለቲካ ማስፋት ከመስፈርቱ ጋር ይጣረሳል ይላሉ ምክንያታቸውን ስጠቅሱም መጀመሪያ ይሄን ለመፍጠር ይሄን እናደርጋለን ከተባለ እየተደረገ ያለው ግን ያንን የሚያስችል ካልሆነ እንደርስበታለን ተብሎ እንፈጥረዋለን ተብሎ የነበረውን የሰፋ ፖለቲካ እንትን ለመፍጠር የሚያስችል አይደለም ያ ከሆነ ደግሞ አመፁ የረገበበት ሁኔታ ተፈጻሚነት ከሌለው ልንደርስበት እንችላለን የተባለው የተረጋጋ ሀገራዊ ሁኔታ ፈጥሮ ፖለቲካ መዳሩን አስፍቶ ዜጎች የተሻለ ተሳታፊ ሆነው እንቀጥላለን የሚለው ነገር ላይኖር የሚያስችል ሁኔታ ሊፈጠር ይችላል የሚል ነገር አለኝ በፌዴራል ደረጃ ያሉት 115 ተጠርጣሪዎች ዛሬና ነገ የተሃድሶ ስልጠና ከወሰዱ በኋላ ረቡ እንደምንለቀቁ አቶ ጌታቸው አምባይ በዛሬው መግለጫቸው መጥቀሳቸውን ለመረዳት ተችሏል ይሁን እንጂ የታድሶ ስልጠና የተባለው ሰው ያለፍላጎቱ ፍላጎቱ የሪዮታ ዓለም ትምህርት እንድማር ማድረግ ስለሆነ ይህ በራሱ ወንጀል ነው ስሉ አቶ ተማም አል።